አንድ ሴት ልጅ ከቤት ስትወጣ ሽቶ ነገር መቀባት የለባትም። وقال الامام ابن الجوزي رحمه الله في كتاب احكام النساء يميبال كتاباته وسط من يلالو نزي تلك عالم ينبغي للمراه ان تحذر من الخروج مهما امكنها ان سلمت في نفسها لم يسلم الناس منها ما تنقق اللبات كبيت وطا وطان ما بذات يلباتم اسوا سلام بتهونم ሰዎች በሷ ላይ ግን ሊፈተኑባት ወይም በሷ ሊፈተኑ ይችላሉ። የሷን ጥሩነት ብቻ አይደለም ማየት ያለባት የተበላሹ ሰዎች ሊኖሩ ይችላሉ ውጭ ላይ። فإذا اضطرت الى الخروج خرجت باذن زوجها في هيئه رثه وجعلت طريقها في المواضع الخاليه دون الشوارع والاسواق. يجد ግን ከቤት መውጣት አለባት ከተባለ አስፈላጊ ነገር ካለ ለትምርት ምትጂ ከሆነ ሱቅ ደሽ ምትገጁ ነገር ካለ ምትልኪው ልጅ ከሌለሽ ግዴታ የሆነ የኢድ ሶላቶች ለመገኘት ከሆነ ዘመድን ለመጠየቅ ከሆነ እነዚህ የመሳሰሉ ነገሮች መውጣት ካለብሽ ስትወጪ ጠንቀቅ ማለት አለብሽ። የምትለብሽው ልብስ የሚስብ ማራኪ ልብስ መሆን የለበትም። ከወንዶች ጋራ በተቻለሽ መጠን እየተጋፋሽ መሄድ የለብሽም። መንገዱን ለቀቅ አድርገሽ ከወንድ ጋራ እንድትጋፊ የሚያደርግሽን መንገድ ለቀሽ በሌላ በኩል ለመሄድ ሞክሪ ይላሉ እነዚህ ትልቅ ዓሊም። واحترزت من سماع صوتها ومشت في جانب الطريق لا في وسطه ድምጿን ጠንቅቅ ማለት አለባት። አንዳንድ ሄቶቻችን በጣም ይገርማል መንገድ ላይ ሞባይል ሲያናግሩ እሚንከተከቱ አሉ። لا አታድርጊ አደረሽ ሞባይል ስታናግሪ ካካካካ ይባላል። አደባለው መንገድ ነው ማናገር ያለብሽ። አደባለው መንገድ አንቺ ሙስሊም ነሽ እኮ እህቴ ሙስሊም እህት እስከሆንሽ ድረስ ከቤት ወጥተሽ እስክትመለሽ ድረስ አደቡን መከተል አለብሽ። ትዝብት ላይ ራስሽን አትጣይ። ታክሲ ውስጥ ነሽ ሞባይል ስታናግሪ ራስሽ አደባለው መንገድ ነው አለብሽ። አንቺ ማለት እኮ እስላም ማለት ነሽ እህቴ ባንቺ ነው ቢኪ ዩዕረፉ ልእስላም ባንቺ ነው እስልምና የሚታወቀው። አንቺ መጥፎነሽ ማለት ሙስሊም ያልሆኑ ግለሰቦች ማህበረሰቦች እስልምናን እኮ የሚመዝኑት በኔና ባንቺ ነው እህት። እኔና አንቺ መጥፎ ሆን ማለት ባለባበሳችን ባረማመዳችን ባስተያየታችን በንግግራችን በተግባሮቻችን መጥፎዎች ከሆን እስልምና ማለት አይደለ እንዴ ነው የሚሉት። እስልምናን ደሞ ካሰደብን እኔና አንቺ እስልምናን በማስወቀሳችን እንዲጠላ በማድረጋችን የሚከሰን ማን መሰለሽ? አላህ ይጠብቀን። አላህ ነው አላህ የከሰሰው ደግሞ ጠበቃ ያገኘ። አደረሽ እህቴ ስለዚህ መንገድ ላይ ስትጂ ሞባይል ስታናግሪም ሆነ ሰው ሰላም ስትይ አደባለው መንገድ ነው። አራተኛው እንግዲህ እነዚህ ስርዓቶች ናቸው። አሁን ወደ ሶላቱ እንመለሳለን። ኢንካነቲል መርአቱ ዋሂደተን ቀደም ሶስት ስርዓቶችን ተቀሻለሁኝ ከመስጊድ ስትወጣ። አንደኛ ሙሉ ሂጃብ መልበስ አለባት። ከዛ ውስጥ ሽቶ ነገር መቀባት የለባትም። አደጋ ላይ የሚጥሉ ነገሮችን መጠንቀቅ አለባት ነው። ከወንዶች የምትለይባቸው ሶላት ስትሰግድ ان كانت المراه واحده صفت وحدها خلف الرجال لحديث انس رضي الله عنه حين صلى بهم رسول الله صلى الله عليه وسلم قال قمت انا واليتيم وراءه وقامت العجوز من ورائنا. እናቴ ብትሆንም እህቴ ብትሆንም ልጄ ብትሆንም ሚስቴ ብትሆንም እጎን ያትቆም ከኋላ ነው መቆም ያለባት። ይሄ የእስላም አስተምህሮት ነው። ሚስቴ አይደለች እንዴ ከጎኔ ትቁም አይባልም። እናቴ ናት ከጎኔ ትቁም አይባልም። ስለዚህ አንድ ሴት ስትቆም ከኋላ ነው መቆም ያለባት። አጅነብይም ሆነች ዘመድም ሆነች ይህን እንዳትረሺ። ሴትና ሴት ከሆነ የሚሰግዱት ጎን ነው የምትቆመው።
ጎን ነው ቀድም እንደተቀስኩት ነገር ግን ወንድ ጋር መስግድ ከሆነ ወንድሞም ቢሆን ባሏም ቢሆን ልጇም ቢሆን ከኋላ ነው መቆም ያለባት ይሄ ሐዲስ ምን ይላል አነስ ኢብኑ ማሊክ ረዲየላሁ ዐንሁ ምን ይላል እቤታቸው ለዚያራ ሂደው ጠርተዋቸው ሶላት ሰግደው ነበር እቤታቸው قمت انا واليتيم ሚላል አነስ ኢብኑ ማሊክ እኔና የቲሙ وراءه كنبي محمد صلى الله عليه وسلم حالا قومن الى الحلتاتين وقامت العجوز من ورائنا تلقوا سيت وي ماروغيتوا دغمو الى كنيا حالا قومه الى صليت انا واليتيم في بيتنا خلف النبي صلى الله عليه وسلم وامي خلفنا ام سليم لما معناتنا انينا يتيمو الى عند سوا لابروت كرسول عليه الصلاه والسلام بحالا قومن ወንድ ላይ እንደምታውቁት ሁለት ወንዶች ብቻ ከሆኑ ጎን ለጎን ነው ቆሞ የሚሰግዱት ከኢማሙ በስተቀኝ በኩል ተከታዩ ይቆማል በስተግራ አይደለም ይቆማ በስተቀኙ በኩል ሴት ከሆነች ግን ወንዶች ሶስት ከሆኑ ግን ሁለት ወንዶች ከኋላ ይቆማሉ ይሄን ታውቃላችሁ ሴት ከሆነች ግን አንድም ትሁን ሁለትም ይሆኑ ከኋላ ነው መቆም ያለባቸው ስለዚህ ምን አለ እኔና የቲሙ ከኋላቸው እናቴ ደግሞ አለ አጁዝ ያላት ቀድም አሮጊቷ ያላት እናቱ ነው ለምን እንደዚህ እንደጠራ ግን አላውቅም ያላኩል ይላል ልጅ እናቱን አሮጊቷ ማለት የለበት እናቴ አማዬ ነው ማለት ያለበት አደራሽን እህቴ ማዘራት በይ ፋዘራት በይ ለእናትሽ ማዘርና ፋዘር አይገባቸው ፋዘርና ማዘርን የሚጠቀሙበት እነዚያ ለእናትና ለአባታቸው አይደለም እናትሽን እማዬ ማሚ አባዬ ብለሽ ጥሪ እኛ አወቅን ይመስለንና ፋዘርና ማዘር እንዴት ተብሎ እንደሚጻፍ ማያውቁት ሁሉ ማዘር ፋዘር ይላል አይባልም ጠንቀቅ እማዬ አባዬ በይ ይሄ ነው ትልቁ አክብሮት እናትና አባትሽንም ደግሞ በስማቸው አትጥሪያቸው አንዳንዱ ለማዎች እንደውም ምን ይላሉ እናትና አባትን በስም የሚጠራ የእናትና አባትን حق ከማጓደል ይቆጠራል ያሉ ለማዎች አሉ ስለዚህ ጠንቀቅ በይ እሱ አጁዝ አለ እናቱን ለማለት ነው አላኩል وإن كان الحضور من النساء أكثر من واحدة فإنهن يقمن صفا أو صفوفا خلف الرجال لأنه صلى الله عليه وسلم كان يجعل الرجال قدام الغلمان والغلمان خلفهم والنساء خلف الغلمان سوستاينة السقاقة دوچالو سيتوچ بركات تاوچ كهونو መስጊድ ሂደውም ሆነ እቤት ውስጥ በጀማዓ የሚሰግዱ ከሆነ ልጆች ካሉ ወንዶች ካሉ ሴቶች ካሉ አሰጋገዱ ይመስላል ወንዶች ትላልቆቹ መጀመሪያ ሶፍ ላይ ይሰራሉ ትላልቆቹ ወንዶች ካለቁ በኋላ ህፃን ልጆች ይሰራሉ ከህፃናቶቹ በኋላ ሴቶቹ ይቆማሉ ይሄ ነው እስላማዊ ሸሪዓ رواه احمد ስለዚህ በዚህ አይነት መንገድ ነው መሰገድ ያለበት እንጂ ከህፃን ወንዶች እንኳን ካሉ ከህፃኖቹ ወንዶች ሴቶቹ መቀደም የለባቸው በነገራችን ላይ የግድ መጋረጃ ያስፈልጋል የሚል ነገር የለም ትልቅ መስጊድ ከሆነ ወንዶቹ ትላልቆቹ ወንዶች ፊት ለፊት ይሆናሉ መሐከል ላይ ህፃናቶች ይሆናሉ ሴቶቹ ከህፃኖቹ በኋላ ሶፍ ሰርተው ይቆማሉ ከተገኘ በግርግዳ ነገር መክፈል ከተቻለ ምንም ችግር የለውም ሆኖም ግን የኢማሙን እንቅስቃሴ የሚያውቁበት መንገድ ግን መመቻቸት አለበት ይላሉ ምክንያቱም አንዳንድ ጊዜ አሁን በመንጠቀመው ማይክሮፎን ወይም ማይክ ኤሌክትሪክ ቢቋረጥ ለብቻቸው ራቅ ያለ መስጊድ ውስጥ ካሉ ሴቶቹ ተቋረጠ ማለት ነው አይሰሙም ምንም ነገር ግን የሚያሳይ ነገር ከሆነ ወንዶቹ በማያዩበት
አሁን አንዳንድ ቤት ላይ የሚገጠሙ መስኮቶች አይታችሁ ከሆነ መስታወቶች ከውስጥ ወደ ውጭ ታያላችሁ እንጂ ከውጭ ወደ ውስጥ ማያሳዩአሉ። ይሄን ካደረጉ ሴቶቹ የወንዶችን እንቅስቃሴ የሚያዩበት መንገድ ብቻ ተመቸቶ ወንዶቹ ዞር እንኳን ቢሉ ሴቶቹን የማያዩበት መንገድ ከተመቻቸ በጣም ጥሩ ነው። ይሄ በዚህ አይነት መንገድ መሆን አለበት ነው። وعن ابي هريره رضي الله عنه قال قال رسول الله صلى الله عليه وسلم خير صفوف الرجال اولها وشرها اخرها وخير صفوف النساء اخرها وشرها اولها يوندوچ بلاچو صف كامامو قتلو يالو صف نو يسيتوچ بلاچو صف يسيتوچو مچرشا يالو صف نو اياچو ወንዶችና ሴቶች በአንድ መስጊድ ውስጥ ሲሰግዱ ወንዶቹ ጋር ቀጥሎ ያለው የሴቶቹ ሶፍ አይወደድም። ለምን? ለፊትና የተጋለጠ ነውና። የወንዶቹ ደግሞ ከሴቶቹ ጋር ጠጋ ብሎ ያለው የመጨረሻው ሶፍ የተጠላ ሶፍ ነው። ዝቅተኛ ደረጃ ያለው ማለት ነው። ፊትና ስለሚያመጣ ማለት ነው። ስለዚህ ወንዶችና ሴቶች አንድ ላይ ሲሰግዱ የሶፉ ብልጫ ከኢማሙ ቀጥሎ ያለው ሶፍ በላጭነት አለው። ከዛም ቀጥሎ ያለው ከዛም ቀጥሎ ያለው ከዛም ቀጥሎ ያለው መጨረሻ ላይ ከሴቶቹ ዝቅ ብሎ ያለው ሶፍ የመጨረሻ ደረጃ አለው። የመጨረሻ ደረጃ አለው ማለት ነው። የሴቶቹ ደግሞ የሴቶቹ የመጨረሻው ሶፍ ነው በላጩ። ይሄ መቼ ነው መሰላችሁ? ወንዶችና ሴቶች ያለምንም ከለላ ለብቻቸው አንድ ላይ የሚሰግዱ ከሆነ ነው። አንድ ላይ የሚሰግዱ ከሆነ ለየብቻ ከሆነ ግን ይሄ እንትኑ ይለያያል። የሰው የወንዶቹም በላጭነት እንደ አቋቋማቸው ይሆናል ማለት ነው። ስለዚህ ጠንቀቅ ማለት ያስፈልጋል ነው። ففيل حديثين دليل على ان النساء يكون على ان النساء يكون صفوفا خلف الرجال ولا يصلين متفرقات اذا صلينا خلف الرجال سواء كانت صلاه فريضه او صلاه التراويح بهولم انصار يفرض صلاتهم يهون يسنه صلاه وندوچنا سيروچ ميسجدو كهونه لبቻቸው كحالا مهون አለባቸው ነው። وصلى الله وسلم على نبينا محمد وعليه وصحبه اجمعين زاريون تمرت بزي اتراك قنال بليلا تمرت اسكن نغناي درس والسلام عليكم ورحمه الله وبركاته.